የተከበሩ አቶ ሽልሞ ሞላ በእስራኤል ፓርላማ የቀድሞ ምክትል አፈ ጉባኤ እንደምን አሉ? ጤና ይስጥልን፣ እንደምን አለ? እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ በአንድ ጉዳይ ላይ እንወያያለን። ይኸውም በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በሚመለከት አሁን የደረሰባትን ችግር በተመለከተ ይሆናል። ከዛ በፊት ግን ያው በየጊዜው እንግዲህ የተለያዩ አዳዲስ ነገሮችን በሀገሪቱ ቢከሰቱም ዛሬ በቤተ ክርስቲያኗ ላይ ከዚህ በፊት ባልታየ ሁኔታ አዲስ ነገር ተከስቷል እና እርስዎም ክቡር አቶ ሽልሞ ሞላ ከልጅነቶ ጀምረው ኢትዮጵያ ባደጉበት ጊዜ ቤተ ክርስቲያኗን እያዩ ሲያልፉም ሲያገድሙም ቅኔውንም እየሰሙ ሁኔታዎቹንም እያዩ ያደጉ እንደመሆነው መጠን ቤተ ክርስቲያኗን በሚገባ ያውቋታል። በተለይም በእምነታችንም ቢሆን ኦሪትን በሚመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያልጣለችውና ይዛው የምትሄድ በመሆኑ ያው አባቶቻችንም ያስቀመጡልን መሰረት ስላለ በዛ መሰረት እንዲያው በተቻለ መጠን ለእርስዎ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መግለጽ ለቀባሪው አረዱት ነው የሚሆነው። ስለዚህ አሁን በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የአንድነትና የፍቅር የሀገር ካስማና ታላቅ በሆነችው ቤተ ክርስቲያን ላይ ይኸው አውዳሚ ክስተት በመከሰቱ የተዋሕዶ አማኞች በአራቱም አቅጣጫ በሀገር ውስጥም በመላው ዓለምም ለእምነቱ አስፈላጊ ለማድረግ የቅዱስ ሲኖዶሱን ትእዛዝ በተጠንቀቅ ነቅቶ በመጠበቅ ላይ እንዳለ የሚረዱትና የሚያውቁት ነው። ጉዳዩ ያጠነጠነውና የሆነው በተለይም አባ ሳዊሮስ የሚባሉ ሰው አባ ሳዊሮስ ሲኖዶስ ብሎ ራሳቸውና ሌሎችንም 25 ሹመኞች እንደ ቤተ ክርስቲያን ሹሞ የሚያካሄደው ፈተና በግራም ይሁን በቀኝ እርስዎንም መንካቱ አይቀርም፣ ቤተ እስራኤላውን በሙሉ ይነካል። ስለዚህ በዚህ ጉዳይ ላይ ይህንን በተመለከተ እንደው እንዴት አዩት? ምንድን ነው የተሰማዎት? ይህንን በጣም ያማን። እኔ በእርግጥ በእምነቴ ቤተ እስራኤል ነኝ። የብሉይ ኪዳን ሃይማኖት ተከታይ ነኝ። ሆኖም ግን ቢሆንም እንኳ አንድ ሰው አፍንጫው ሲነካ ዓይኑ ያለቅሳን ይባላል። የኢትዮጵያን ኦርቶዶክስ ልዩ ሊያደርጋት የሚችለው ከሌሎች የክርስትና ሃይማኖት ለየት ሊያደርጋት የሚችለው ተዋህዶ ነው የሚባለው። ተዋህዶ ማለት የኢትዮጵያ ሕዝብ ድሮ የአይሁድ ሃይማኖት ተከታይ ነበር። መጨረሻ ላይ ግን አዲስ ኪዳን ከመጣ በኋላ ሁለቱን እምነቶች የብሉይ ኪዳንን እና የአዲስ ኪዳንን በአንድ ላይ በማዋሃድ በአንድ ሳምባ የሚተነፍሱ ሃይማኖቶች ናቸው እና አሁን ይህን የተፈጠረውን ሁኔታ እኛ እዚህ ቤተ እስራኤላውያን እዚህ ሀገር የምናየው በሶስት አመለካከት እናየዋለን። አንዱ በፖለቲካ አመለካከት አለበት እየተሰራ ያለው እየተፈጠረ ያለው። ሁለተኛ ሃይማኖታዊ አመለካከት አለበት። ሶስተኛ ደግሞ የዘር ተኮር ፖለቲካ አለበት። እነዚህ ሶስቱ ነገሮች ኢትዮጵያን ለማፍረስ የኢትዮጵያን ሕዝብ ቅስም ለመስበር በተለይ የኦርቶዶክስ አማኞችን ቅስም ከሰበርን ለመግዛት ያመቸናን እኛ ብሔር ተኮር ፖለቲካችን እንቀጥላለን እና የኦርቶዶክስ እምነትና ቤተክርስቲያን ለዚህ ፖለቲካ አገዛዝ እንቅፋት ሆነውናን ከማለት የተነሳ በተለይ ደግሞ
እንደሚታወቀው የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን መሰረቱ ከሰሜን ኢትዮጵያ አካባቢ ስለሆነ የፖለቲካ ጫና፣ የዘር ጭፍጨፋ፣ ግድያ ከዚህ ፖለቲካ ጋርም አብሮ የተያያዘ ነው። ስለዚህ የሚገርመው ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ወይም እምነቶች፣ ሌሎችም እምነቶችም በመራራው ጊዜ በኮሚኒዝም ጊዜ እንኳ እንደዚህ አይነት መጥፎ ነገር ተደርጎ አይታወቅም፣ ተብሎ አይታወቅም። አንድን ተቋም ለማፍረስ፣ አንድን እምነት ለማጥፋት ስርዓት በሌለው መንገድ ጣልቃ መግባት፣ በማይሆነው ነገር መሆን፣ የሴራ ፖለቲካ በማደራጀት ይሄ በሚነካበት ጊዜ ሁላችንም ቢሆን ማለት ነው እኛ ይሄ ተቋማት በሚነኩበት ጊዜ እኛም ለነገ ያው ነው። ማለትም እኛ ቤተ እስራኤሎች ኢትዮጵያ ቅርስ አሉን። ኢትዮጵያ ነው ያደግነው፣ መሰረታችን ከዛ ነው። የእኛ የሃይማኖት ቅርሶች አሉ። ያ ማለት ነገ የእኛን ሃይማኖት ቅርሶችም ያጠፉብናል ማለት ነው እና ያማን አስቸጋሪ ነው። ያ ብቻ ሳይሆን እዚህ ሀገር እንኳ እስራኤል ሀገር የእስራኤል ሀገር መንግስት፣ የእስራኤል ሀገር ህዝብ የኢትዮጵያን ኦርቶዶክስ ሃይማኖት ቦታዎች በማክበር በመከባበር የግብፅ ፖለቲካ እንኳ ቢኖር አንድም ቀን ቢሆን የእስራኤል ሀገር መንግስት እና የእስራኤል ፖለቲካ የኢትዮጵያን ሃይማኖት ወይም ደግሞ ኦርቶዶክስ እንጉዳቸው፣ እናሳድዳቸው፣ እነሱን ዝቅ አድርገን እንያቸው ብሎ አያውቅም። የእስራኤል ሀገር ህዝብ ማያደርገው። ስለዚህ ኢትዮጵያ ያሉ ቤተክርስቲያኖች የኢትዮጵያ ቤተክርስቲያኖች እስራኤል ሀገር ያሉ ተከብረው፣ ተፈቅረው፣ ተወደው ነው የሚኖሩ። እዚህ ሀገር ያለው እንዲህ እየሆነ እንዴት አንጋፋው ቤተክርስቲያን ወይም እምነት ተከታይ ኢትዮጵያ ውስጥ እንደዚህ አይነት ዘመቻ ሊዘምትበት ይችላል? ከምን የመጣ ነው? እንዴትስ ሊሆን ይችላል የሚለውን እያንዳንዳችን ሁላችን እንጠይቃለን። መልስ የለን። ግን መጨረሻ ላይ ነገሮችን ሰፋ ባለ ሁኔታ ስንመለከታቸው እንዳልኩት እችን ቤተክርስቲያን ኢትዮጵያ የተገነባችው በእውነት የኢትዮጵያ ማንነት፣ የኢትዮጵያ ክብር ከመሰረቱ በኦርቶዶክስ ተዋህዶ በኦርቶዶክስ የመተመሰረተች ሀገር ናት። የኢትዮጵያ አንድነቷ ለምሳሌ አረንጓዴ፣ ቢጫ፣ ቀይ ባንዲራዋ የቤተክርስቲያኑ ባንዲራ ነው። ከያም መቼ ነው የመጣ ሲባል ከቀስተ ዳመና የመጣ ድሮ ማለት ነው። እና እነዚህን ሲምቦል የሆኑ ነገሮችን የሚያኮሩ ነገሮችን እንደ ማጠናከር፣ አይዟችሁ እንደማለት፣ እንዴት ነው ይህን አንጋፋ ሃይማኖት እናጠፋለን ብሎ መነሳቱ? ከምን የመጣ ነው? ከምን የሰረጨ ፖለቲካ ነው? እና ከምን የመጣ ይመስሎታል ይሄ ነገር? እኔ እንደመስለኝ ከሆነ ከሴራ ፖለቲካና ለመግዛት ያመቸናን ከማለት እና ምናልባት የሚጠየቁ ጥያቄዎች ካሉ ከዛ ደግሞ ምናልባት የሌላ አዲስ ሃይማኖት ፔንጤ የሚባል አለ፣ ሌላም ሃይማኖት ተከታዮች አሉ። የእነሱን ሃይማኖት ምን አይነት ለማስፋፋትም ሊሆን ይችላል። እንደዛም ብሎ ይታየኛል። ግን ይሄ ሃይማኖት በእውነት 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 ልንገር፣ እኔ እንዳልኩት ከመጀመሪያው እኔ የእስራኤል ሃይማኖት ቤተ እስራኤላዊ ነኝ፣ የአይሁድ ሃይማኖት ተከታይ ነኝ። ግን እንዳልኩ ነው የኢትዮጵያን ኦርቶዶክስ ዩኒክ የሚያደርጋት ልዩ የሚያደርጋት ማለት ነው የእኛንም ሃይማኖት ስለምታከብር ነው፣ የእኛንም ሃይማኖት ስለምትቀበል ነው። እግዚአብሔር ይስጥልን። ይሄ ነው መሰረቱ፣ ይሄ ነው አላማው። ይሄ ስለሆነ እኔ እንደሚመስለኝ ከሆነ ለምሳሌ ክርስቲያኖች በፈለጉበት ጊዜ ተመልሰው ወደ አባት ሃይማኖታችን እንመጣለን ቢሉ
የሚመጡት ወደ ብሉይ ኪዳን ነው። ብሉይ ኪዳን ደግሞ ማንኛውንም ከብሉይ ኪዳን የወጣን ሁሉ ያቅፋን፣ ይወዳን፣ ያከብራን። ስለዚህ ኢትዮጵያ የኢትዮጵያ ኦርቶዶክስ በጣም የድሮ ከሚባለውና ከሚከበረውና በዓለም ደረጃ በጣም ትልቅ ቦታ ያለው ሃይማኖት ነው። ጥንታዊ በጣም ትልቅ ያለው ሃይማኖት ነው። ስለዚህ ቴዎሎጂዎች፣ የሃይማኖት ጉዳይ ተመራማሪዎች፣ ብዙ ፊሎሶፊዎች ያመኑበትና እዚህ ሀገር ነው ምልህ አቶ ገብሬ አሜን። በጣም ትልቅ ሪስፔክት አለ ለኢትዮጵያ ኦርቶዶክስ ተዋህዶ ኦርቶዶክስ እዚህ ሀገር እስራኤል ሀገር እኛ ብቻ ሳይሆን ቤተ እስራኤሎች ሳይሆን ህዝበ እስራኤል በጣም ሃይማኖቱን ይወዳን ያከብራን። ያ ማለት ነገ ከቤተ ክርስቲያን እጄን የጸሉታለሁ ማለት አይደለም። ሆኖም ግን እኛ ይህ ሃይማኖት ሲነካ ሁላችንም ነው የሚነካን። ነገሩ ይሄ ነው። ግልጽ መሆን አለበት። እና ደግሞ ያ ብቻ ሳይሆን የኢትዮጵያ ኦርቶዶክስ ሃይማኖት ለኢትዮጵያ አንድነት፣ ለኢትዮጵያ ነባራዊ ኑሮ፣ ለኢትዮጵያ ሕዝብ አለኝታ ነው፣ ጀርባ ነው፣ የጀርባ አጥንት ነው። በጣም ጥሩ ነው። አመሰግናለሁ። አስቀድመው እንዳሉት ክቡር አቶ ሽኖ ሞላ አፍንጫን ሲመቱት ዓይን ያለቅሳል ብለዋል። ይሄን ሊያብራሩልኝ ይችላሉ? ያ ማለት እኛ ቅድም እንዳልኩት እኛ አንዱ ከአንዱ የተያያዘን ስለሆን እኛ ለምሳሌ የኢትዮጵያ ኦርቶዶክስ በሚጎዳበት ጊዜ እኛም እንጎዳለን። እኛ ስንጎዳም የኢትዮጵያ ኦርቶዶክስ ትጎዳለች። ስለዚህ አንዱ ከአንዱ ጋር የተያያዘ ነው። በአንድ ሳንባ ነው የምንተነፍሰው። ስለዚህ እንደዛ ስለሆነ በምንም ተአምር በምንም ሁኔታ እቺ ሃይማኖት ስትጎዳ ወይም ቤተክርስቲያን ለማጥፋት የሴራ ፖለቲካ በሚዘምትበት ጊዜ እያንዳንዱ አእምሮ ያለው ሰው የሚያስብ ሰው ኢትዮጵያን የሚወድ ሰው የኢትዮጵያን ሕዝብ የሚወድ ሰው የኢትዮጵያን እምነት የሚወድ ሰው ክብር የሚሰጥ ሁሉ ዝም ብሎ አሻግሮ ሊያይ አይችልም። በተሰጠው መመሪያ መሰረት እያንዳንዱ ሕዝብ በያለበት ሆኖ ድምፁን ማሰማት አለበት። እኛም ሁላችንም እንደምናሰማው ሁሉ ሁሉም ሰው ማሰማት አለበት። በጣም በጣም አመሰግናለሁ። አዎ ሁሉም ድምፁን ማሰማት አለበት። እርስዎም እኔም አሁን ሀዘናችን ከፍቶ ጥቁር ልብስ ለብሰን ያለ ነው እና ይሄ የሀዘናችን መግለጫና ምልክት ነው። ምናልባት ሰዎች በተለያየ ጊዜ ጥቁር ልብሶችን እናደርጋለን፣ ግን አሁን ያደረግነው በተለይም ደግሞ ለአንዲት ቤተ ክርስቲያን ለተዋህዶ እምነታቸው ጸንተው የመከራውን እሳት በመረሸን መስዋዕት ላደረጉት ሀዘናችንም እየገለጽን ነው። ወደ ቤተ ክርስቲያን የምንሄደው ለጽድቅ ነው፣ ጽድቅን ለብሰን ለመምጣት ነው። ነገር ግን ሰዎች በቤተ ምኩራብ የሚሄዱት ለጽድቅ ነው። ኢትዮጵያ ውስጥ በተለይም የተከሰተው ግን ወገኖቻችን ለጽድቅ እንደሄዱ በቤተ ክርስቲያን ውስጥ መረሸን ሆኗል። ይህንን እንዴት ነው ሀዘኖትን ሊገልጹት የሚችሉት? ክቡራቶች ሞላ ምን መልእክት ነው የሚያስተላልፉ? አንድ ሰው በእምነቱ ጸሎት ቤት፣ ቤተክርስቲያን፣ መስጊድ ሰው የሚሄደው እሱ ለፈጣሪው ጥያቄ ለመቅረብ፣ ፈጣሪን ለማመስገን፣ ጥሩ ነገርን ለማሰብ፣ ሰላምን ለማሰብ፣ ለመጽደቅ ነው ሰው ወደዚያ የሚሄደው እና ግን እዛ ጅማ ብቻ ሳይሆን ሻሸመኔ ላይ የተደረገው ዘረፋ፣ ግድያ፣ መታሰር፣ የሃይማኖት አባቶች መታሰር፣ መቀጥቀጥ፣ መደብደብ፣ መዘረፍ በእውነት ሀዘን ብቻ ሊገልጸው አይችልም። ጸሎት ብቻ ሊገፋው አይችልም። እዚህ ላይ በእውነት የኛ በእኛ ሃይማኖት በጣም ሰዎች ምርር ብለው በሚያለቅሱበት ጊዜ በሚያዝኑበት ጊዜ እግዚአብሔርን በዕብራይስጥ ሽማ እስራኤል አዶናይ ኤሎኬኑ አዶናይ ኤሃድ ይላሉ።
አንተ አንዱ አምላክ እግዚአብሔር አንተ ስማን፣ አንተ አድነን፣ አንተ አሜን። ብቻ ነህ መፍትሄ የምትሰጠው ይላሉ። በግዕዝ ደግሞ እግዚኦ ዘሀሎ ይላሉ። እና በእውነት በእምነት ላይ የሚመጣ በእምነት ላይ ጣልቃ የሚገባ አንድ ሰው እኮ ወደ መቅደስ የሚሄደው በንጹህ ልቦናው ሁሉን ነገር ውስጥ ልቡ ያለውን መጥፎ አመለካከት ሁሉ ጥሎ መንፈሳዊ ቦታ ገብቶ ራሱን አምላክን ፈጣሪን የሚያማክርበት የሚጸልይበት የሚማጸንበት ነው። እንዴት ሰው እየተማጸነ እንዴት ሰው በንጹህ ልቦናው ገብቶ ከዛ ውስጥ እንዴት በጥይት ይገደላል? እንዴት በገጀራ ይገደላል? እንዴትስ ይዘረፋል? በጣም አሰቃቂ ነገር ነው። በነገራችን ላይ እንኳን በዚህ ዘመን እንኳን የተረጋጋ ጊዜ ሆኖ ነው እና በጦርነት ጊዜ ማለት ነው አንድ ሰው በተለይ እዚህ ሀገር ለምሳሌ እስራኤል ሀገር ጦርነት በሚሆንበት ጊዜ ተዋጊዎች ማለት ነው ወይም ጠላት ከመስጊድ ከቤተ ክርስቲያን ከጸሎት ቤት ከገባ አይነካም። ያ ሰውዬ እዛች ቦታ እስኪወጣ ድረስ ይጠበቃል፣ ክብሩ ይጠበቅለታል። እና እንዴት ኢትዮጵያ ውስጥ ግን እየተሰራ ያለው ስራ በጣም የሚዘገንንና በጣም አእምሮምና ሀሳብም ሊይዘውን የማይችለው ጉዳይ ነው። ያ ብቻ ሳይሆን ደግሞ የህግ አስከባሪዎች ራሳቸው የዚህ አካል መሆናቸው ደግሞ የበለጠ ያማን፣ የበለጠ ያሳዝናን፣ የበለጠ አንገት ያስደፋን። ስለዚህ በእውነት አሁን ማድረግ የሚቻለው እኔ በጸሎት ብቻ ሳይሆን የፖለቲካ አደረጃጀት፣ የፖለቲካ ጥንካሬ በሀገር አቀፍ ደረጃ በዓለም አቀፍ ደረጃ አንገትን ሳይደፉ ጠንካራ በመሆን መፍትሄ የማምጣት ግዴታ አለብን። ማንኛውም ሰው ማለት ነው። ማልቀስ ማዘን በቂ አይሆንም። ይህ ነገር ማለት ነው አንደበት በተሞላበት ሁኔታ ክብር ባለበት ሁኔታ እውነትንም እዞ የተነሳ መጨረሻ ላይ ውጤታማ ስለሚሆን እንሂድ፣ ጥቁር እንልበስ፣ እናዝናለን፣ እናለቅሳለን። ግን ደግሞ የፖለቲካ አክት ደግሞ ማድረግ ግዴታ ነው። ስለዚህ ለማንኛውም ሕዝብ ለምሳሌ መንግስት አለ፣ የመንግስት ተላኪዎች አሉ፣ መንግስቱን ሼር የሚያደርጉት የተለያዩ ብሔር ብሔረሰቦች አሉ። እነሱ ኃላፊነት መውሰድ አለባቸው። አባቶች ብቻ አይደሉም። ምህለላ ማድረጉ ብቻ አይደለም፣ መጸለቱ ማለት አይደለም፣ ማዘን ብቻ አይደለም። ጠንካራ ሆኖ ፖለቲካዊ አክትም በጣም አስፈላጊ ነው። የሰው ልጅ በሃይማኖቱ፣ በዘሩ፣ በምንነቱ፣ በማንነቱ ሊጎዳ፣ ሊሰረቅ፣ ሊዘረፍ፣ ሊገደል አይችልም። በምንም ተአምር አይሆንም። የሰው ልጅ ሊራብ ይችላል፣ ሊበላው ሊያጣ ይችላል። ግን አንዱ ግን ሊጎዳው አይችልም። ሃይማኖቱን ሊያጠፋበት አይችልም። ስለዚህ ግን ከዚያም በላይ ነው። እኔ ስመለከተው የኢትዮጵያ ተዋህዶ ቤተክርስቲያን ለኢትዮጵያ ቅርስ ናት፣ ለዓለም ቅርስ ናት፣ ለዓለም ቅርስ ናት። የዓለምን ቅርስ ደግሞ ማጥፋት አይቻልም። የዓለምን ቅርስ መጉዳት አይቻልም። እና እኔ አንዱ ትልቁ ተስፋ የሰጠኝ በማይበት ጊዜ ኢትዮጵያ ውስጥ ዛሬ ሙስሊምም ሌላው ሃይማኖት ተከታይም እየወጣ የሚያሳየው ድጋፍ፣ ይሄ ደግሞ ራሱ አንድ ያኮራል። ይሄ ደግሞ በጣም ጥሩ ነገር ነው፣ እውነት ነው። እኛ ማየት ያለብን መጥፎን ነገር ብቻ ሳይሆን አንዳንድ ጊዜ ደግሞ አሻግረ በምታይበት ጊዜ ትንሽ የምታየውን መብራት ያ መብራት በትንሹ እየታየቀ እንደሆነ በትልቁ እንዲታይ ማድረጉ አስፈላጊ ነው።
ይህ ጉዳይ የኦርቶዶክስ እምነት ተከታዮች ብቻ አይደለም፣ የኢትዮጵያ እና የኢትዮጵያን ምንነትና የኢትዮጵያን ታሪክ የሚጎዳ የሚነካ ስለሆነ ሌሎች ብሔር ብሔረሰቦችም ራሳቸው አብረው መቆሙ በጣም ጥሩ ነው። ምክንያቱም ጎረቤት ሲነካ ነገም አንተ ትነካለህ። ጎረቤት በሰላም ካላደረ አንተም በሰላም ልትኖር አትችልም። በዛሬ በኢትዮጵያ ኦርቶዶክስ ተጀምሮ ከሆነ ነገ በሙስሊሞች ሊሆን ይችላል። ነገ በሙስሊሞች ሆነ ከሆነ በሌላው እምነት ተከታይ ሊሆን ይችላል። ስለዚህ አንጋፋው የኢትዮጵያ ኦርቶዶክስ ሃይማኖትና ቤተክርስቲያን ግን እና ገዳማት ግን በጭራሽ ሊጎዱ አይችሉም። እኔ ልንገርህ አቶ ገብሬ፣ እኛ ኢትዮጵያ ውስጥ ያሉት ገዳማት የድሮ ገዳማት የቤተ እስራኤል የአይሁድ ገዳማቶች ናቸው። ለምሳሌ የክርስትና ሃይማኖት ከመምጣቱ ሲመጣ ተዋህዶ ተብሎ በሚወሰንበት ጊዜ ያኔ ከ450 በላይ የነበሩት ጸሎት ቤቶች፣ መቅደሶች መጨረሻ ላይ ገዳማት የሚባሉት እነሱ ናቸው። ቦታዎችን ዝርዝራቸውን ሁሉ ልነግርህ ይችላል። ለዛ ነው ተዋህዶ የተባለበት ምክንያት እና የኢትዮጵያ ተዋህዶ ቤተክርስቲያናት በጣም ታጋሽ፣ በጣም ትሁት ናቸው እና እንደዚያ እንደመሆኑ መጠን ከቅድም እንዳልኩት የኢትዮጵያ ተዋህዶ ቤተክርስቲያን እና እምነት የዓለም ቅርስ ነው ያልኩት ምክንያቱ ለዛ ነው። በጣም የሚኮራበት እና ሁሉ ሰው የሚያደንቀው እንጂ በራሱ አገር ላይ በሴራ ፖለቲካ ላይ የሚጎዳ ስቃይ የሚወርድበት የሰው ልጅ የሚገደልበት ሊሆን አይችልም። ይህ መድረክ ይህ ቦታ መቆ ይህ ስራ የአግባብ መቆም አለበት አሁኑኑ በአስቸኳይ። መልካም ታላቅ ነው። ይሄንን ስንል ብዙ ነገሮችን ያስታውሰናል። ከታሪክ እርስዎም እንደሚረዱት በተለይም ይህ የጀርመንን ናዚዝም የሚያስታውሰን ነው። አይሁዳውያን በጀርመን ውስጥ ልክ እንደዚሁ ዛሬ ኢትዮጵያ ውስጥ በቤተ እምነታቸው እንደተረሸኑት ሁሉ አይሁዳውያንም በቤተ ምኩራባቸው እንዳሉ ተረሽነዋል። ይሄ አንዱ የናዚዝም ምልክትና ማሳያ ነው። ይህ ፋሽዝም ነው። ሞሶሎኒ ኢትዮጵያውያንን በቤተ ክርስቲያኖቻቸው እያሉ ይሁዳውያንም በቤተ ምኩራቦቻቸው እያሉ ረሽኗቸዋል። ደማቸው ፈሷል እንደ ውሃ። ዛሬ ደግሞ በላዔ ሰብእ የሆነው በኢትዮጵያ የተነሳው እንዲህ አይነት አስቸጋሪ የፋሲዝም እና የናዚዝም ሁኔታ የሚከተለው ስርዓት እንዲህ አይነት በደል ፈጽሟል። ነገር ግን አንድ ነገር እላለሁ፣ ልንረሸን፣ ቦምብ ሊፈነዳብን፣ በጠመንጃ እንድንሞት ሊደረግ ይችላል። ተዋህዶ ጠመንጃን ታጠፋዋለች እንጂ ጠመንጃ ተዋህዶን በፍጹም አያጠፋትም። የኢትዮጵያን ኦርቶዶክስ ተዋህዶ ቤተክርስቲያን አሁንም ደግሞ አሉ በቦምብ ልንገደልና ልንሞት እንችላለን። ቦምቡን ተዋህዶ ታጠፋዋለች እንጂ ቦምብ ተዋህዶን አያጠፋትም። ይህ ፋሽዝም ነው፣ ይህ ናዚዝም ነው፣ ይህ በላዔ ሰብእነት ነው። ስለዚህ እንሞታለን ብለን ከእምነታችን ወደኋላ የምንበት ሳይሆን ጭራሽ የሚያጠነክረን ነገር ይሆናል። ስለዚህ ይህንን የሚያደርጉ ከእንደዚህ ተግባራቸው በአስቸኳይ እንዲቆጠቡ የሚል ነው እና በዚሁም አጋጣሚ በተለይም ለአንዲት ቤተ ክርስቲያን ለተዋህዶ እምነታቸው ጸንተው የመከራውን እሳት በመረሸን ደረታቸው ላይ አሳልፈው መስዋዕት ለሆኑት ላደረጉት በየትኛውም አቅጣጫ ለተረሸኑትና ለተጎሳቆሉት ሕይወታቸውን ላጡት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ታላቅ ሐውልት ሊሰይምላቸውና ሊያንጽላቸው ይገባል ባይ ነኝ። እነሆ መልእክቶትንም የእርስዎንም ልቀበል። ይኸውልህ በታሪካችን ውስጥ እኛ ይሁዲዎች ጀርመን 6 ሚሊዮን ህዝብ የተጨፈጨፈው፣ የተገደለው፣ የተረሸነው፣ አጽማቸው ሳሙና የሆነው፣ ማህፀን ውስጥ በቢላዋ ሆዳቸው እየተቀደደ የተገደለው፣ በጋዝ የተረሸኑት፣ በባቡር እየተጫኑ እየሄዱ በቁም የተገደሉት፣
በህይወት የተረሸኑት ዛሬ ጀርመን ላይ ፖላንድ ላይ ጫማቸውን ልብሳቸውን ጸጉራቸውን በሙዚየም ተቀምጦ እናየዋለን። እስራኤል ሀገርም አሜሪካም ኤሮፓም እነዛ ቦታዎች አሉ። ብዙ ዘመን አይደለም። በአጠቃላይ ከ41 ዓመተ ምህረት እስከ 45 ዓመተ ምህረት ከ38 ዓመተ ምህረት ግን ከዛ በፊት ግን ፕሪፓሬሽን ነበረው። ያ የዘር ማጥፋት ፕሪፓሬሽን ዝግጅት ነበር። ቅድመ ዝግጅት ነበረ። ቅድመ ዝግጅት በሚሆንበት ጊዜ ፖግሮም ይባላል። ፖግሮም ማለት ይሁዲዎች ባሉበት ቦታ ከቤታቸው መሄድ፣ እነሱ መግደል፣ ጸሎት ቤታቸውን ማቃጠል፣ ኦሪታቸውን ማቃጠል፣ ከሚሰሩበት ቦታ የስራ ሀብታቸውን መዝረፍ፣ ፍርድ ቤቱ እስራኤል የሆነ ሁሉ መጥፋት አለበት ብሎ አዋጅ ማወጅ፣ ናዚዎች ራሳቸውን ማደራጀት፣ ፓርቲው ማዘጋጀት፣ የዘር ፖለቲካ መጸነስ። ያ ብቻ ሳይሆን ደግሞ ኢምፔሪያሊዝም ማለት ደግሞ ሌሎችን አገሮችን ሁሉ ምህዶም ለመያዝ አንድ ዘር ብቻ ጀርመንን መግዛት አለባት ብሎ ማሰብ፣ የዲሞክራሲ ሂደት በዛ ተመርጠናል ብሎ ህዝብን ማስተባበል፣ እነዚህ ነገሮች ናቸው መሰረቱ ነው። መጨረሻ ላይ 6 ሚሊዮን ይሁዲዎች በይሁዲነታቸው ሲጨፈጨፉ ከ20 ሚሊዮን በላይ የሚሆኑ ራሻውያን ደግሞ በራሻዊነታቸው የተጨፈጨፉት። ያ ሊሆን የቻለው በዘር ፖለቲካ መመረዝና ሁሉም ህዝብ ባለመንቃቱ አሜን ብሎ በማየቱና እሱ ቢገደል ምን አገባኝ ለእኔ ደንታ የለኝም በማለት ነው። ግን እዛ መካከልም ልነግርህ የምፈልገው አንዳንድ ጻድቃኖችም ነበሩ። ህፃናቶችን እየሸሸጉ ሴቶችን እየሸሸጉ የሉም እያሉ እየደበቁ ያዳኑም አሉ። አንዳንዴ ከንፍሮ ጻድቅም አለ እና ስለዚህ አሁን ኢትዮጵያ ያለችበት ፈተና ወደ ናጺዝም ሂደት እንዳንሄድ፣ የዘር ጭፍጨፋ እንዳይሆን፣ ሃይማኖት እንዳትጠፋ፣ ይህ ነገር እንዳይሆን መቆም ያለበት አሁን ነው። ምልክቶች ጥሩ አይደሉም። የሚታዩት ጥሩ ነገሮች አይደሉም። ሰው በእምነቱ ከተገደለ፣ ሰው በዘር ከተገደለ፣ የዘርን ፖለቲካና የሴራ ፖለቲካ የሚካሄድ ከሆነ አማራን እናጥፋው በእጃዙር ወይም በቀጥታ ብሎ የሚታሰብ ከሆነ የአማራ መሪዎች ደግሞ እነሱ ራሳቸው ደግሞ ሆዳቸውን ለመሙላት ዝም ብለው ቁመው እያዩ ከሆነ እነዚህ ነገሮች ሁሉ መቆም አለባቸው። ነገሮች መታሰብ አለባቸው። ኢትዮጵያ ውስጥ የመተሳሰብ ኑሮ እንዲኖር ሃይማኖትን ማክበር፣ ኦርቶዶክስ ሃይማኖትን ማክበር፣ የእስልምና ሃይማኖትን ማክበር፣ የሌሎችንም እምነቶችን ማክበር፣ የዲሞክራሲያዊ ሂደቶችን መቀበል መታገስን ነው። ግን የዘር ጭፍጨፋ አሁን አለ፣ የዘር ፖለቲካ አለ፣ የሃይማኖትን ማጥፋት፣ ቤተክርስቲያንን ማጥፋት፣ ህገወጥ ስራዎችን መስራት በጭራሽ ተቀባይነት ሊኖረው አይችልም፣ መሆንም የለበትም። ደውሉ እየተደወለ ነው። ይህ ሰዓት አሁን የደወል ሰዓት ነው። ደወል ማስጠንቀቂያ ነው። ይህ ማስጠንቀቂያ ነገሩ ሰቆቃ እንዳይሆን የበለጠ እንዲያቆም ነው። ለዛ ነው እኔ አዝናለሁ፣ እተክዛለሁ። እኔ ግን የማምንበት መጨረሻ ላይ የኢትዮጵያ ህዝብ፣ የኢትዮጵያ ሃይማኖት ተከታዮች የሌላውን እምነት ተከታይ በማክበር በአስቸኳይ የነበራቸውን ቦታ መመለስ ይችላሉ። ኢትዮጵያ ጠንካራ ናት። የኢትዮጵያ ህዝብ ጠንካራ ነው። የሴራ ፖለቲካና የሴራ ፖለቲካ የሃይማኖት ማጥፋት ይቆማል። አሁንም ደግሜ ደጋግሜ ለው ይቆማል። ይህ ሊቀጥል አይችልም። ምናልባት አንዳንዴ ካልደፈረሰ አይጠራም የሚባል ነገር አለ።
አሁን እየደፈረሰ ነው ያለው። በሚደፈረስበት ጊዜ ጎርፍ አለ፣ ጎርፉም ብዙ ሰው ይዞ ይሄዳል። ነገሩ ግን መጨረሻ ላይ ከጨለማው ጊዜ ወጥተን ወደ ብርሃኑ መሄዳችን አይቀርም። ያ እንዲሆን ግን መስራት አስፈላጊ ነው፣ መጠንከር አስፈላጊ ነው። አሁንም ቢሆን ለእግዚአብሔር መጸለት አስፈላጊ ነው። አዎ ልክ ነው። በጸሎትም አሁንም ቢሆን ቢገፉም ቢመቱም ቢደበደቡም እያንዳንዱ ሰው ከጸሎት ቤቱ ከመጸለቻ ቦቱ ከቤተ ክርስቲያኑ እየሄደ መጸለት አለበት፣ ጥንካሬውን ማሳየት አለበት። ግን የፖለቲካ ለውጥ እንዲመጣ ደግሞ የኢትዮጵያ ሕዝብ መገፋፋት አለበት። መልካም። አሁን ለቅዱስ ሲኖዶስ አባቶቻችን የኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎች መልእክት ያስተላልፉ ይሆን? እኔ የምላቸው አቋማችሁን አጠንክሩ። እግዚአብሔር ከእናንተ ጋር ነው ያለ። ህዝቡ ይወዳችኋል። እናንተ ጥንካሬያችሁን ማሳየት አለባችሁ። በትንሹ ነገር አትቀልበሱ። በአቋማችሁ ቀጥሉ። በትንሽ ነገር ሀሳባችሁን አትቀይሩ፣ አትታለሉ። ከአያት ከጥማቶቻችሁ ይዛችኋት የመጣችሁትን እምነትና ጥንካሬ አሁንም አሳዩ፣ አሁንም አሳዩ። ወደኋላ አትበሉ። ከህግ ውጭ ስራዎች ሲሰሩ በእናንተ ላይ ከጨንቃችሁ፣ ከጀርባችሁ፣ ከሴራችሁ ላይ ሴራ ሲሰራባችሁ ግን ቁማችሁ አትዩ። እኔ ተስፋ የማደርገው እነዛ ደግሞ ምናልባት የፖለቲካ መጫወቻ የሆኑት የታለሉት ደግሞ በይቅርታ መጥተው ነገሩ ተረስቶ እንደ አዲስ ምዕራፍ ሊከፍቱም ይችላሉ። ግን እኔ ልንገረ አቶ ገብሬ አቡነ ማትያስ እናውቃቸዋለሁ። አቡነ ማትያስ ፓትሪያርኩን እሳቸውን እኔ በግሌ አውቃቸዋለሁ። ኢየሩሳሌም በነበሩበት ጊዜ የኢየሩሳሌም ቤተ ክርስቲያን ችግር ላይ በነበረበት ጊዜ፣ ግብጾች ባስቸገሩ ጊዜ እሳቸውን ተባብሬያቸዋለሁ። እኔ በሰዓቱ በነበረ ስልጣን ማለት ነው። ያ ብቻ ሳይሆን የእስራኤልና የኢትዮጵያ ወዳጅ ፓርላሜንታሪዝም ኮሚቴ ሲቋቋም እሳቸው አብረው መጥተው መርቀዋል። እኔ ክነሴት ቃለ መሐላ ባደረግኩበት ቀን ጠርቻቸው የእኔ የክብር እንግዳ ነበሩ። አቡነ እርስዎ ምክትል አፈ ጉባኤ ሲሆኑ ማለት ነው? አዎ አውቃቸዋለሁ። እና እሳቸው ያላቸውን መሪነት አሁን ማሳየት አለባቸው። እሳቸው አሁን የአንድ ጎሳ መሪ አይደለም። እሳቸው የድሮ የኢትዮጵያዊቱ ኦርቶዶክስ ተዋህዶ ኦርቶዶክስ መሪ ናቸው። የሲኖዶሱ መሪ ናቸው። መሪነታቸውን ማሳየት አለባቸው። አሁን በእርግጥ እያሳዩ ነው፣ እየተከታተልን ነው። ስለዚህ ጥንካሬ አስፈላጊ ነው። እውነትን እዛችሁ ሂዱ። እውነቱ ከእናንተ ጋር ነው። እውነቱ ከኢትዮጵያ ሕዝብ ጋር ነው። እውነቱ ከዚች አንጋፋ እና ውድ እና ትሁት ከሆነች ሃይማኖት ጋር ነው እና ሁላችንም ቢሆን እኛ ቅድም ከመግቢያ እንዳልኩት አፍንጫ ሲመታ ዓይን ያለቅሳን ነው። ሁላችንም ቢሆን እናለቅሳለን፣ እናዝናለን። ግን እንባችን እያበስን ጠንካራም መሆን አለብን። ጠንካራም እንሆናለን፣ መጨረሻ ላይ ውጤታማም እንሆናለን። እኔ አንድ ነገር መናገር የምፈልገው ቢሆን እኔ ብቻ አይደለሁም። እዚህ በጣም ብዙ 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 ቤተ እስራኤል እዚህ እኔ የምናገረውን ቃል የሚወድ አለ፣ የሚያከብር አለ። እያንዳንዱ እኔ እንሰማለን። በየመንገዱ ሁሉ ሰው ነው የሚያመው፣ እሱ ሰው ነው የሚቸገረው። እኔ ብቻ አይደለሁ የምናገረው እና እኔ የምናገረው አሁን በብዙ ሺህ በሚቆጠሩ ቤተ እስራኤሎች በእነሱ ስምም ነው። እውነት ነው። እኔም እንደሚያውቁት እስራኤል ውስጥ ሰሞኑን ብዙ ሰዎችን እህቶችንም ወንድሞችንም አባቶችንም አነጋግሬያለሁ። እንዲያውም ምናልባትም ያሉኝ ምንድን ነው እዚህ ሀገር ስንኖር መከበሪያችን ሀገራችን ኢትዮጵያ ብትላል ያ የዛ እምነት መደፍረስ እኛ እዚህ ችግር ነው፣ ለእኛ ችግር ነው፣ ልንቀበለው የማንችል የምጽአት ቀን ነው ያሉኝ ያሉ ይሄን ምልክታችን ነች ብለውኛል። ይሄን ነገር አስረግጠው ይናገራሉ። በተለይም በአሁን የቤተ ኢትዮጵያዊ ቤተ እስራኤላዊ ማንም ከሚገምተውና ከሚያስበው በላይ ለኢትዮጵያ ቤተ ክርስቲያን በተጠንቀቅ ቆሞ የሚገኝ ነው። ልክ ነው። ውስጡ እየደማ ያለ ነው።
እውነት ነው ምንም ነገር የሚበግረው ነገር የለም። ይህንን እውነት ነው። መላው ኢትዮጵያዊና የዓለም ክርስቲያን ሊያውቀው ይገባል። ልክ ነው። ያለምንም ማጋነን ኢትዮጵያዊ ቤተ እስራኤላዊ ከኢትዮጵያ ጎን የኢትዮጵያን አንድነትና የቤተ ክርስቲያኗ ሕልውና እንዲቆም አስፈላጊውን ዝግጅት በሚጠራበት ሁሉ ዝግጁ ነው ቤተ ክርስቲያኗን ለማዳንና ለማትረፍ። ይህን ሰምቻለሁ። ልክ እጅግ ነው። በጣም አመሰግናለሁ አመሰግናለሁ። ስለነበረን ቆይታ። የተከበሩት አቶ ሽልሞን ሞላ በእስራኤል ፓርላማ የቀድሞ ምክትል አፈ ጉባኤ፣ እግዚአብሔር ይስጥልኝ። አፍንጫን ሲነኩት ዓይን ያለቅሳል ይሉት የነበረውን የአባቶቻችን በልጅነታችን የሰማነውን ዛሬ እርስዎ ሲያለቅሱ ተመልክቻለሁ። ያ እውነት ብሂል ነው። እግዚአብሔር አመሰግናለሁ። ያክብርልኝ። ተደረበ እግዚአብሔር ከሁላችን ጋር ይሁን። አሜን። ሰላም አሜን። ይሁንልኝ። ሰላም ደህና ሰላም። ቆዩ። አሜን ደህና አሜን አሜን። Thank you.